1,036,652 መጻሕፍትን በብር 20 ሚሊዮን በ2010 መጨረሻና 2011 መጀመሪያ በማሳተም ሁሉም የታተሙ መጻሕፍት ወደ ትምህርት ቤቶች እንዲሰራጩ ተደርጓል። ከዚህም በላይ ባውኛ 9ኛ ክፍል መማሪያ መጻሕፍት ታትሞ የተሰራጨ ሲሆን አርጎባኛን እንደ አፍ መፍቻ ቋንቋ ለመስጠት የአርጎባኛ መማሪያ መጻሕፍት ታትሞ ለማሰራጨት በዝግጅት ላይ ይገኛል። ከ1.3 ሚሊዮን የሚሆኑ ለተለያዩ ክፍል ደረጃዎች የሚያግዙ አጋዥ መጻሕፍት ታትመው ወደ ትምህርት ቤቶች በመሰራጨት ላይ ይገኛሉ። ከዚህም በላይ ለልዩ ልዩ ክፍል ደረጃዎች የሚያገለግሉ መማሪያ መጻሕፍት ባህር ዳር ለሚገኘው ለአባይ ማተሚያ ድርጅት ለህትመት ቀርበው እየታተሙ ስለሆነ በተወሰኑ የሁለተኛ ደረጃ ትምህርት ቤቶች የተከሰተውን የመጻሕፍት እጥረት ይቀንሳል ተብሎ ይታመናል። በተመሳሳይ አዲስ ለሚከፈቱ ሁለተኛ ደረጃ ትምህርት ቤቶች የሚውል በቂ ፈርኒቸር የቀረበ ሲሆን በጠቅላላው ከብር 59.7 ሚሊዮን በላይ በክልሉ መንግስት ተመድቦ በስራ ላይ ውሏል። ይህንም በአይነት ተመንዝሮ ሲታይ 25440 ኮምባይን ዴስክ እና 9600 ልዩ ልዩ የትምህርት ቤት ፈርኒቸሮች ሲሆኑ በአጠቃላይ ለአንድ ጊዜ ብቻ 76320 ተማሪዎችን ያስተናግዳል። ፈርኒቸሮች የተዘጋጁት በየአካባቢውና በየዞኑ በተደራጁ ጥቃቅንና አነስተኛ ኢንተርፕራይዞች በመሆናቸው የትምህርት ቤት ግብዓትን ማሟላት ሂደት አንጻራዊ የስራ ዕድል በመፍጠር በኩል የራሳቸውን አስተዋጽኦ ያደረጉ መሆናቸውንም መመልከት ይቻላል። ከዚህም በላይ ትምህርት ቤቶችና ወረዳዎች በራሳቸው በጀት በርካታ ፈርኒቸር በማሰራት ለአገልግሎት ከማብቃታቸውም በላይ ለመማር ማስተማሩ ምቹ ሁኔታ እየተፈጠረና መሰረታዊ የሆነ የግብዓት ችግር ደረጃ በደረጃ እየተፈታ መሆኑንም ያመለክታል። በሶስተኛ ደረጃ ከግብዓት ማሟላት ጋር የምንመለከተው አዲስ የተከፈቱ ትምህርት ቤቶችንና በዝግጅት ምዕራፍ ገና የተደረገላቸውን ትምህርት ቤቶች ይሆናል። በዚህም መሰረት 101 አዲስ የመጀመሪያ ደረጃ ትምህርት ቤቶች ግንባታ ተጠናቆ ለ2011 በጀት ዓመት ለአገልግሎት ዝግጁ ሆነዋል። ከትምህርት ቤቶች ደረጃ ማሳደግና ተጨማሪ መማሪያ ክፍሎች በመገንባት 159 ነባር አንደኛ ሳይክል ትምህርት ቤቶች ወደ ሙሉ ሳይክል ሲያድጉ 3415 ሳተላይት ክፍሎች ደግሞ በአዲስ መልክ ተገንብተዋል። መጨናነቅን ለማስተንፈስ ደግሞ 976 ክፍሎችን በነባር አንደኛ ደረጃ ትምህርት ቤቶች መገንባት ተችሏል። በተመሳሳይ 31 አዲስ ሁለተኛ ደረጃ ትምህርት ቤቶች ተጠናቀው ለ2011 የትምህርት ዘመን ተማሪዎችን ተቀብለው በማስተናገድ ላይ ይገኛሉ። 20 ነባር ሁለተኛ ደረጃ ትምህርት ቤቶች ደግሞ የመሰናዶ ትምህርት እንዲሰጡ የደረጃ ማሳደግ ስራ ተከናውኗል። ለደረጃ ማሳደግና መጨናነቅን ለመፍታት በአጠቃላይ 164 ክፍሎች በነባር ሁለተኛ ደረጃ ትምህርት ቤቶች ውስጥ ተገንብተዋል። ከዚህም በላይ በርካታ የመማሪያ ክፍሎች፣ አጥር፣ ሽንት ቤት፣ መጠጥ ውሃና ሌሎች መሰረተ ልማት ጥገና ስራዎች ተከናውነዋል። በተለይ ደረጃ በማሳደግና መጨናነቅን ለማስተንፈስ የተሰሩ ማስፋፊያዎች በዋናነት በወረዳው በትምህርት ቤቱና በማህበረሰቡ ትብብር የተሰሩ በመሆናቸው በቀጣይ የትምህርት ቤቶችን ደረጃ ለማሻሻልና ገጽታ ለመቀየር ዋና አቅም መሆኑን ማረጋገጫ መሆኑን መመልከት ይቻላል። ክብርት አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ በክልላችን እድሜያቸው ለትምህርት የደረሱ ህጻናትን ወደ ትምህርት ቤት ማምጣት ትልቁ የቅድመ ዝግጅት አካል ተግባር መሆኑ ይታወቃል። በቅድመ መደበኛ በመጀመሪያ ደረጃና በሁለተኛ ደረጃ ትምህርት ቤቶች የሚመዘገቡትን እድሜያቸው ለትምህርት የደረሰ አዲስ ህጻናት እና ነባር ተማሪዎችን በመለየት እና ከክልላችን የህዝብ እድገት ጋር የተመጣጠነና የትምህርት ስርዓቱ ካለው አቅም ጋር የተገናዘበ እቅድ በክልል ደረጃ ለየደረጃው ፈጻሚ አካል ተሰጥቷል። ከዚህ አንጻር በክልሉ በየደረጃው ላሉ ክፍሎች በትምህርት ዘመኑ መጀመሪያ ይመዘገባሉ ተብለው በእቅድ የተያዙት ከ6.6 ሚሊዮን በላይ የሚሆኑ አዲስና ነባር ተማሪዎች ናቸው። ምዝገባውን በተሳካ መንገድ ለማከናወን የሚያስችል ራሱን የቻለ የንቅናቄ ሰነድ ተዘጋጅቶ የሚመለከተው የዞንና የወረዳ አመራር በተገኙበት በክልል ደረጃ ውይይት ተካሂዷል። በተመሳሳይ ከሚመለከታቸው የባለድርሻ አካላት ጋር በዞንና በወረዳ እንዲሁም በተሟላ ደረጃ ባይሆንም በቀበሌ ደረጃ የውይይት መድረክ ለማካሄድ ተሞክሯል። የተማሪ ምዝገባ ለማከናወን በየአካባቢውና በየጎጡ ከሚገኙ ወላጆች ጋር ውይይት በማድረግ ምዝገባው እንዲጀመር ተደርጓል። በዚህም መሰረት የቅድመ መደበኛ ተማሪዎችን 1.1 ሚሊዮን ተማሪዎች ለመመዝገብ ታቅዶ እስካሁን የተመዘገበው ተማሪ ቁጥር
686904 ወይም 61% ነው። በመሆኑም ከተቀመጠው ቀዳንጻር ሲታይ ዝቅተኛ መሆኑን ያሳያል። የቅድመ መደበኛ ተማሪዎች በደረጃቸው መሰረታዊ የሆነ አካባቢያዊና ማህበራዊ ክህሎት ለማሳደግ የሚሰራና ህፃናት ትምህርት ቤትን የሚለማመዱበት ቦታ በመሆኑ ህፃናትን ወደ ትምህርት ቤት ማምጣት እስከ ህዳር ወር ድረስ እንዲቀጥል ስምምነት ተደርሷል። የመጀመሪያ ደረጃ አዲስና ነባር ተማሪዎች ምዝገባ በተመለከተ በዋናነት በሁለት ክፍሎ ማየት ይቻላል። አዲስ ተማሪዎች ምዝገባ ልዩ ትኩረት ተደርጎ የሚሰራው ንጥር ቅበላን የሚመለከት ነው። በዚህ መሰረት ንጥር ቅበላን በተመለከተ 665916 ለመመዝገብ ታቅዶ እስካሁን 494107 ወይም 74% ለመመዝገብ ተችሏል። ይህ ምዝገባ አፈጻጸም በጥቅሉ ሲታይ የተቀመጠው ግብ ያላሳካና አፈጻጸሙም ከዞን ዞን ሰፊ ልዩነት ያለው ነው። በሁለተኛ ደረጃ የምንመለከተው የመጀመሪያ ደረጃ ነባር ተማሪዎችን ምዝገባ አፈጻጸም የሚመለከት ነው። በዚህም መሰረት በክልላችን 4.7 ሚሊዮን ተማሪዎች ለመመዝገብ ታቅዶ እስካሁን 4.2 ሚሊዮን በመመዝገብ አፈጻጸሙ 89% ደርሷል። የመጀመሪያ ደረጃ ትምህርት ቤት ምዝገባ ዝቅተኛ አፈጻጸም ያለውና ከዞን ዞን ሰፊ ልዩነት ያለው ቢሆንም በቀጣዩ ሳምንት ባለፈው አመት የተመዘገበውን ያክል ተማሪ ወደ ትምህርት ቤት ይመጣሉ ብለን እንገምታለን። ያጠቃላይ ሁለተኛ ደረጃ ትምህርት ቤት ምዝገባ አፈጻጸም በተመለከተ 633736 ነባርና አዲስ ገቢ ተማሪዎችን ለመመዝገብ ታቅዶ ይህ ሪፖርት እስከተጠናከረበት ድረስ 547235 ተማሪዎችን በመመዝገብ አፈጻጸሙ 86% ደርሷል። በተመሳሳይ በመሰናዶ ሁለተኛ ደረጃ ትምህርት ቤት 211193 አዲስ እና ነባር ተማሪዎችን ለመመዝገብ ታቅዶ 174000 መመዝገብ የተቻለ ሲሆን አፈጻጸሙ 82% ደርሷል። በአጠቃላይ የአዲስ እና የነባር ተማሪዎች የመዝገባ አፈጻጸም በአመቱ የተቀመጠውን ግብ ያላሳካ ሲሆን ከቅድመ መደበኛ እስከ 12ኛ ክፍሎች ለመማር የተመዘገቡት 5.6 ሚሊዮን ተማሪ ወይም 84% ናቸው። በዚህ አመት በነባርና አዲስ ተማሪዎች የምዝገባ አጠቃላይ አፈጻጸም በየደረጃው በተደረገ ምዝገባ የተለያየ ቢሆንም ሲጠቃለል ሁሉም የከተማ አስተዳደሮች ምዕራብ ጎጃም፣ ማዕከላዊ ጎንደር፣ ምስራቅ ጎጃም፣ አዊ፣ ደቡብ ጎንደር የተሻለ አፈጻጸም ሲኖራቸው የሌሎች አፈጻጸም ከሞላ ጎደል ከክልሉ አማካይ ዝቅ ያለ ነው። በተመሳሳይ በልዩ ፍላጎት በጠቅላላው ከ15000 ተማሪዎች በላይ የተመዘገቡ ቢሆንም ከቀዳችን አንጻር አፈጻጸሙ ዝቅተኛ ነው። ተግባር ተኮር የጎልማሶች ትምህርት ለመከታተል ከ1.1 ሚሊዮን በላይ የተመዘገቡ ሲሆን በዚህ ዘርፍ ሲገመገም የነበረው ችግር መመዝገቡ ሳይሆን ውጤታማነቱን ለማረጋጋት ስለነበረ መፍትሄውም አሁን ከተጀመረው የትምህርት ሪፎርም ጋር አብሮ የሚታይ ይሆናል። በአጠቃላይ የተማሪዎች ምዝገባ በሁሉም ደረጃዎች የተቀመጠውን ግብ ማሳካት አልተቻለም። በመሆኑም በርካታ ተማሪዎች ወደ ትምህርት ቤት ባለመምጣታቸው በክልላችን የተማሪ ተሳትፎ በሚመለከት ቁልፍ ችግር ሆኖ ቀጥሏል። በተመሳሳይ ሁሉም እድሜያቸው ለትምህርት የደረሰ ህጻናት ወደ ትምህርት ቤት ቢመጡ የአቅም ውስንነት በመኖሩ ይህን ታሳቢ ያደረገ የትምህርት ቤትና የክፍል ማስፋፋት ማድረግ ይጠበቃል። ስለሆነም በቀጣይነት ከወላጆች ጋር ተከታታይ ያለው ውይይት በማድረግ እድሜያቸው ለትምህርት የደረሱ ህጻናት ከቅድመ መደበኛ ጀምሮ ወደ ትምህርት ቤት እንዲመጡ የሚመለከተው ሁሉ ርብርብ እንዲያደርግ የተከበረው ምክር ቤት አባላትም በየአካባቢው አመራሩን እንዲያበረታቱና እንዲደግፉ በዚህ አጋጣሚ ጥያቄ እናቀርባለን። ክብርት አፈ ጉባኤ፣ የተከበራችሁ ምክር ቤት አባላት፣ በትምህርት ስርዓታችን ውስጥ ውጤታማነትን ለመለካት የሚጠቀሰው ዋና መስፈርት የተማሪዎችን ብቃት በፈተና መለካት ነው። የ2010 የትምህርት ዘመን የክፍል የክልልና የሀገር አቀፍ ፈተናዎችን በመገምገም ለቀጣይ 2011 የትምህርት ዘመን አፈጻጸምን ለማጠናከር እንደ ትልቅ ግብዓት ተወስዷል። ምንም እንኳ የፈተና ውጤት ግምገማ ጥልቅ ጥናት ማድረግንና ተዛማጅ ጉዳዮችን መገምገም አስፈላጊ ቢሆንም የተማሪዎችን ብቃት በተመለከተ ጠቅለል ያለ ስዕል ስለሚሰጥ የተማሪዎችን የፈተና ውጤት ባጭሩ ተንትኖ ማቅረብ አስፈላጊነቱና ጠቀሜታው ከፍተኛ ነው።
በየደረጃው የሚገኙ ሁሉም ተማሪዎች 50% እና በላይ እንዲያመጡ ግብ ተቀምጦ እየተሰራበት መሆኑ ይታወቃል። ከዚህም በላይ ከ75% እና 85% በላይ ውጤት የሚያስመዘግቡ የተማሪ ምጣኔ ግብ አፈጻጸም በተመለከተ በየአመቱ እየተገመገመ የመጣ ነው። በመሆኑም በ2010 የትምህርት ዘመን በመጀመሪያና በሁለተኛ ደረጃ ትምህርት ቤቶች ትምህርታቸውን ሲከታተሉ የነበሩ ከ4.7 ሚሊዮን ወይም ከተመዘገቡት 94% ተማሪዎች ለፈተና በመቀመጥ የክፍል ውጤት አስመዝግበዋል። በዚህም መሰረት 6.1% ተማሪዎች ከ50% በታች ሲያመጡ 93.4% ተማሪዎች ደግሞ ከ50% እና በላይ 34.8% ተማሪዎች ከ75 በላይ 18.2% ተማሪዎች ደግሞ ከ85% በላይ የክፍል ውጤት አስመዝግበዋል። በመሆኑም ከላይ የተመዘገቡ የተማሪዎች የክፍል ውጤት ሲተነተን ከተቀመጠው ግብ አንጻር የሚያበረታታ ውጤት ነው ብሎ ማስቀመጥ ይቻላል። ሆኖም ግን የተማሪዎች የክፍል ውጤት ካለው ነባራዊ ሁኔታ አንጻር ሲታይ የተማሪዎች የክፍል ፈተና ውጤት የገሸበና ለደረጃው የተቀመጠውን የተማሪዎች ብቃት በተሟላ መንገድ በተግባርና በባህሪ መግለጽ መቻሉ በብዙ መለኪያዎች መፈተሽና መረጋጋት ይኖርበታል። ይህን የተማሪዎች የክፍል ውጤት ታማኒነቱን የበለጠ ለማረጋጋትና ብቃትን የሚያሳይ እንዲሆን የመምህራንን አቅም በመገንባት የተማሪዎችን ዝግጁነት በማሳደግ የትምህርት መሳሪያዎችን በማሟላትና በአግባቡ በመጠቀም እንዲሁም ትምህርት ቤቶችን ለመማር ማስተማር ምቹ በማድረግ የተማሪዎችን ብቃት የበለጠ ማሳደግ ትኩረት ሊሰጠው የሚገባ ጉዳይ ይሆናል። ከዚህም በላይ የዝቅተኛ ክፍሎች የተማሪዎችን ብቃት በውጫዊ አካል የማረጋጋት ሥራ አስፈላጊ በመሆኑ በዚህ ዓመት በተወሰኑ ትምህርት ቤቶች በመተግበር የተማሪዎችን ብቃት ለመለካት ተገቢው የቅድመ ዝግጅት ሥራ እየተከናወነ ስለሚገኝ በዚህ ዓመት ተግባራዊ ይደረጋል። በሌላ በኩል ሌላው የተማሪዎች ብቃት ማሳያ ደግሞ በክልል ደረጃ የሚሰጠው የ8ኛ ክፍል ማጠናቀቂያ ፈተና ነው። በ2010 በክልላችን ፈተና ለመውሰድ የተቀመጡ የ8ኛ ክፍል ተማሪዎች 358958 ናቸው። ፈተናውን ከወሰዱት መካከል ከ50% በላይ የፈተና ውጤት ያስመዘገቡት 70% ናቸው። ይህ የተማሪዎች ውጤት ከአምናው ጋር ሲነጻጸር በጥቂት ቅናሽ አሳይቷል። ከ75% እና 85% በላይ አማካይ ውጤት ያስመዘገቡ ተማሪዎች ከተቀመጠው ግብ አንጻር ሲተነተን አነስተኛ በመሆኑ በቀጣይ የተጠናከረ ስራ መስራት ያለበት መሆኑን ያመለከተና ከክፍል ፈተና ውጤት ጋር ያለውን ክፍተት መርምሮ ማሻሻያ ስራዎች በመስራት ማጥበብ የሚገባ ይሆናል። በተጨማሪም በዚህ ዓመት ለመጀመሪያ ጊዜ የደሴ ልዩ አዳሪ ትምህርት ቤት የሚገቡ ተማሪዎችን ከ8ኛ ክፍል ውጤት በተጨማሪ ሌላ መመዘኛ በማዘጋጀት ፈተና ከወሰዱ 351 ተማሪዎች መካከል ከፍተኛ ብልጫ ያመጡ 125 ተማሪዎች ተለይተዋል። በሀገር አቀፍ ደረጃ ከሚሰጡ ፈተናዎች አንዱ የ10ኛ ክፍል ፈተና ነው። ከዚህ አንጻር በ2010 በክልላችን ለ10ኛ ክፍል ፈተና የተቀመጡ ተማሪዎች ቁጥር 218219 ናቸው። ለፈተና ከተቀመጡ ተማሪዎች ውስጥ 2.0ና በላይ ያስመዘገቡት 82% ናቸው። የመሰናዶ ሁለተኛ ደረጃ ትምህርት ቤት መግቢያ ውጤት ያገኙት ደግሞ 42.9 የሚሆኑት ናቸው። ከፍተኛ ውጤት ያስመዘገቡት ተማሪዎች በሚመለከት 1625ቱ 4.0 ሲያስመዘግቡ በሁሉም የትምህርት አይነት ኤ ያስመዘገቡት ደግሞ 622 ናቸው። በ2010 የተመዘገበው የተማሪዎች ከፍተኛ ውጤት ካለፈው 2009 ዓመት የተማሪዎች ከፍተኛ ውጤት ጋር ሲነጻጸር ዝቅተኛ አፈጻጸም ያለው ሲሆን በተለይ ከተመዘገበው ከፍተኛ ውጤት ውስጥ የሴቶች ድርሻ ደግሞ የበለጠ ዝቅተኛ አፈጻጸም እንዳለው ያመለክታል። ስለሆነም በቀጣይ የባለድርሻ አካላት ርብርብ ትኩረቱን ተማሪዎችን ከማብቃትና ከመደገፍ አንጻር ካሁኑ ጀምሮ ትኩረት ሊደረግበት የሚገባ አጀንዳ ይሆናል። ሌላው አገር አቀፍ ፈተና የዩኒቨርሲቲ መግቢያ መስፈርት ሆኖ የሚያገለግለው የ12ኛ ክፍል ፈተና ነው። በ2010 ለፈተና የተቀመጡ መደበኛ ተማሪዎች ቁጥር 50092 ሲሆኑ ከ78% በላይ የሚሆኑት ከግማሽና በላይ ውጤት አስመዝግበዋል። የዩኒቨርሲቲ መግቢያ ውጤት ያመጡት ደግሞ 80% ሲሆኑ በቁጥር ከ40000 በላይ ናቸው። ይህም የማሳለፍ ምጣኔው ከፍተኛ መሆኑን መመልከት ይቻላል። ነገር ግን የመግቢያ ውጤት ያመጡትን ተማሪዎች ቁጥር ካለፈው ዓመት የመግቢያ ውጤት ካመጡ ተማሪዎች ጋር ሲነጻጸር የቀነሰ መሆኑን መመልከት ይቻላል። ስለሆነም በቀጣይ ዓመት ተፈታኝ ተማሪዎች ቁጥር
ከፍተኛ በመሆኑና ማሳለፍ ምጣኔ ለማስቀጠል በተለይ በትምህርት ደረጃ ልዩ ትኩረትና ድጋፍ የሚደረግበት ይሆናል። ክብርት አፈጉባኤ፣ የተከበራችሁ ምክር ቤት አባላት፣ የ2011 የትምህርት ዘመንን በተሟላ ቅድመ ዝግጅት ለመጀመር ከሚያስችሉ ተግባሮች አንዱ ከመምህራን ጋር በአመቱ ሊፈጸሙ በታቀዱ ተግባሮችና አዳዲስ የሙያ አጀንዳዎች ላይ ተመካክሮ ወደ ስራ መግባት ነው። በመሆኑም በዚህ አመት በየትምህርት ቤቱ በተመረጡ ርዕሰ ጉዳዮች ላይ ከመስከረም 7 እስከ 11 የመምህራን ውይይት በየትምህርት ቤቱ ተካሂዷል። በተለይ የትምህርትና ስልጠና ፍኖተ ካርታ ጥናትና የየተቋሞች የትምህርት ዘመኑ እቅድ በውይይቱ ልዩ ትኩረት የተደረገባቸው አጀንዳዎች ነበሩ። የትምህርት ስርዓታችን ያጋጠመውን ችግር ለመፍታት የሚያስችሉ በጥናቱ የቀረቡትን የማሻሻያ ሐሳቦች መሰረት በማድረግ በጥልቅ በመተቸትና ማዳበሪያ ሐሳብ በማቅረብ በትምህርት ቤት ደረጃ በተፈጠረው በመምህራን መድረክ ሰፊ ግንዛቤ ተገንቶባቸዋል። ተመሳሳይ መድረክ በክልልና በወረዳ ደረጃ የተካሄደ ሲሆን በውጤቱም ጥናቱን ለማዳበር የሚያስችል ግብዓት ተገኝቷል። በየደረጃው በተካሄደው የትምህርትና ስልጠና ፍኖተ ካርታ ጥናት መድረክ የተገኘውን ግብዓትም በመልኩ በማደራጀት ጥናቱን የበለጠ ለማበልጸግ እንዲችሉ ለአጥኚዎች በትምህርት ሚኒስቴር በኩል እንዲደርሳቸው ተልኳል። በተመሳሳይ መምህራን በትምህርት ቤቶቻቸው ቅርና ሌሎች አጀንዳዎች ላይ በመዋየት የዘመኑ የትምህርት አጀማመር በአግባቡ ተጀምሮ በውጤታማነት እንዲጠናቀቅ የሚያስችል የቅድመ ዝግጅት ማጠናቀቂያ መድረክ ተደርጎ ተወስዷል። በመስክ እንደተረጋገጠው መስከረም 14 ቀን ትምህርት በአግባቡ የተጀመረ መሆኑን ማረጋገጥ ተችሏል። አጀማመሩ በተባለው ቀን መጀመሩ እንደ ጥንካሬ የሚወሰድና በሂደቱ ያጋጠሙ ችግሮችን በቀጣይ ዓመት እንዲፈቱ ጥረት ይደረጋል። በሂደቱ ያጋጠሙ ችግሮች በተመለከተ የ2011 የትምህርት ዘመን አጀማመር የቅድመ ዝግጅት ስራ በርካታ ተግባሮች የተከናወኑ ሲሆን በአፈጻጸሙም ያጋጠሙ ችግሮች ነበሩ። ያጋጠሙ ችግሮች አዲስ ባይሆኑም በሂደት በባለድርሻ አካላት ርብርብና ትብብር የሚፈቱ ናቸው ብለን እናምናለን። በሂደቱ ያጋጠሙ ችግሮች ውስጥ ዋናውና ያለማቋረጥ የመዋየትና የመተማመን ስራ የሚጠይቀው በክልሉ እድሜያቸው ለትምህርት የደረሱ ህጻናትን በሙሉና በጊዜው ወደ ትምህርት ቤት አለመላክ ነው። ሌላው ችግር የትምህርት ቤቶች አቅም ከጊዜ ወደ ጊዜ በተማሪዎች ቁጥር መብዛት የተነሳ የተማሪ ክፍል ጥምርታ ከተቀመጠው ደረጃ በላይ ያደገ ቢመጣም የማስፋፋት ስራው በአቅምና በአፈጻጸም ችግር ምክንያት የተፈለገውን ያክል ችግር ፈች ሆኖ በሁሉም ዞኖችና ወረዳዎች አለመገኘት ሌላው ችግር ነው። መፍትሄውም የተጀመረውን የመንግስትና የህብረተሰቡን ትብብር አጠናክሮ ችግሮችን ደረጃ በደረጃ መፍታት ነው። አብዛኛው የትምህርት ቤቶች ርዕሰ መምህራን የክረምት ትምህርት የሚከታተሉ በመሆናቸው የትምህርቱን የቅድመ ዝግጅት ስራ በተከታታይነትና በውጤታማነት ለመምራት አለመቻሉ ሌላው ችግር ነው። ርዕሰ መምህራን የዩኒቨርሲቲ ትምህርታቸውን የሚከታተሉት ደረጃው የሚመጥን የትምህርት ዝግጅት እንዲኖራቸው ታስቦ የተዘጋጀ በመሆኑ በቅርብ ጊዜ እንደሚፈታ ታሳቢ በማድረግ የነበረውን አሰራር በማስቀጠል ችግሩን በዘላቂነት መፍታት ነው። በተለይ የመሰናዶ ትምህርት ቤት ተማሪዎች ቁጥር ማደግና የሚከፈቱ ትምህርት ቤቶች ቁጥር በመብዛቱ በብዙ ሁለተኛ ደረጃ ትምህርት ቤቶች የመጽሐፍ እጥረት ያጋጠመ ሲሆን ችግሩን በተፋጠነ መንገድ በዳግም ህትመት ለመፍታት ጥረት እየተደረገ ይገኛል። በርካታ ሁለተኛ ደረጃ ትምህርት ቤቶች በመብራት አገልግሎት ችግር ምክንያት የቴክኖሎጂ ተጠቃሚ ባለመሆናቸው ተማሪዎችና ወላጆች በትምህርት አሰጣጡ ላይ ሰፊ ቅሬታ በማሳደሩ አቅም ያላቸው ወላጆች ልጆቻቸውን ወደ ከተማ መብራት ወዳለበት ስለሚልኩ አንዳንድ የከተማ ትምህርት ቤቶች መጨናነቅ መፈጠሩ ያጋጠመውን ችግርም ለመፍታት አሁንም የአካባቢ መስተዳደር ከህብረተሰቡ ጋር በመተባበር ከታች የሚመጣውን የተማሪ ብዛት አስቀድሞ በማጥናት ተመጣጣኝ መፍትሄ አስቀድሞ መስጠት የሚጠበቅ ይሆናል። ክብርት አፈጉባኤ፣ የተከበራችሁ ምክር ቤት አባላት፣ በአጠቃላይ የ2011 የትምህርት ዘመንን በተደራጀና በተቀናጀ መንገድ ለማስጀመር በተቀመጠው እቅድ መሰረት ተገቢው የቅድመ ዝግጅት ስራ የተከናወነ መሆኑን ማረጋገጥ ይቻላል። በእቅድ ላይ ተመስርቶ የዘመኑን ትምህርት ለመጀመር የሚያስፈልጉ የቅድመ ዝግጅት ስራዎች ደረጃ በደረጃ በማከናወን ውጤታማ ስራ የተሰራ ቢሆንም አፈጻጸሙ ከተግባር ተግባር የተለያየ ነው። የትምህርት ቤቶችን ገጽታ ለመቀየር የተጀመረው አበረታች እንቅስቃሴ የባለድርሻ አካላቱን በማነቃነቅ እንዲረባረቡ በማድረግ ትምህርት ቤቶችን ለህፃናት የተመቸ ማድረግ እንደሚቻል ከተጨባጭ ተሞክሮ የተረጋገጠው አፈጻጸም ጥሩ ስለሆነ ተጠናክሮ የሚቀጥል ይሆናል። በቅድመ ዝግጅት ስራዎች የሰው ኃይልና ቁሳቁስ በማሟላት
ትምርት በወቅቱ እንዲጀመር ከፍተኛ ጥረት ተደርጓል። በዚህ በኩል የተከናወኑ በተለይ ቁሳቁስ የማሟላት ተግባራትም ውጤታማና የነበረውን ችግር ደረጃ በደረጃ እየቀረፈ ስለሆነ በቀጣይ ተጠናክሮ የሚቀጥል ይሆናል። የተማሪዎች ምዝገባ በተቀመጠው ቁጥር ገና ያልተሳካ ቢሆንም በቀጣይ አሁን ያለው ቁጥር እንደሚሻሻል ይታመናል። በዚህ ሂደት ዘግይተው የሚመጡ ተማሪዎችን ምንም እንኳን በመምህራን ላይ ጫና የሚፈጥር ቢሆንም ቀደም ብለው ከመጡ ተማሪዎች ጋር ለማድረስ ልዩ ድጋፍና ምክር ይሰጣሉ ተብሎ ይጠበቃል። ከሁሉም በላይ የመጡትን ተማሪዎች እንዳያቋርጡ ተገቢ የሆነ ድጋፍና ክትትል እንዲደረግ በቀጣይ ወቅት ልዩ ትኩረት ይደረጋል። ወላጆችና ተማሪዎች ካሁኑ የተሻለ ዝግጅት በማድረግና ከትምህርት ቤቶች ጋር ተግባብቶ በመስራት በአመቱ የተማሪዎችን ውጤት ማሻሻል ልዩ ትኩረት የሚሰጠው ይሆናል። በመሆኑም የትምህርት ስርዓታችን ዋና ዓላማ የሆነውን የተማሪዎች ውጤት ማሻሻል የትኩረታችን ማዕከል ሆኖ እንዲቀጥል በዚህ አመት የተገኘው የተማሪዎችን የፈተና ውጤት እንደመነሻ ተወስዶ በቀጣይ የተማሪዎችን ውጤት ለማሻሻል ልዩ ትኩረት ይደረጋል። በትምህርትና ስልጠና ፍኖተ ካርታ ጥናት የተለዩ የማሻሻያ ሐሳቦች በአግባቡ በመመዘን የትምህርት ስርዓቱን ችግር የሚፈቱ እንዲሆን ጥረት ይደረጋል። በመጨረሻም የ2011 የትምህርት ዘመንን ለመጀመር የተሰሩ ቅድመ ዝግጅት ስራዎች በርካታ እና ከላይ እስከታች የትምህርት መዋቅሩና ባለድርሻ አካላትን ያሳተፈ የነበረና ከሞላ ጎደል ውጤታማ ቢሆንም አሁንም ያላሳካናቸው ተግባራትም በርካታ ናቸው። በተለያዩ ምክንያቶች ያላሳካናቸውን ተግባራትን ደግሞ የተከበረው ምክር ቤት ገምግሞ የሚያስቀምጣቸውን አቅጣጫዎች እንዳንድ አቅም በመጠቀም በቀጣይ ርብርብ በማድረግ ለመፍታት የትምህርት መዋቅሩ የተዘጋጀ መሆኑን ለተከበረው ምክር ቤት ማረጋገጥ ወዳለሁ። ጥራት ያለው ትምህርት ለሁሉም። አመሰግናለሁ። እናመሰግናለን። ክቡር ዶክተር ይልቃል 8 ሰዓት እንገናኛለን።